አገርና ድንበር ነው። አገርህን ጠብቅ፣ ወንድምህን ጠብቅ። አገር ማለት ወንድም ማለት ነው። ገባህ? አንድ ሙስሊም ይዞ የሚቀርበው ቁርአን ነው፣ ቃለ መሐላ ሲፈጽም። አንድ ክርስቲያን ደግሞ ይዞ የሚቀርበው ቁርአን ሳይሆን መጽሐፍ ቅዱስ ነው፣ አይደል እንዴ? በዛ መጽሐፍ ቅዱስ ግን ከታችና ከላይ እንደዚህ አድርገህ እና ቃለ መሐላ እንደዚህ ፈጽማችሁ ያን ነገር ግን በስነ ስርዓቱ ተግብሩት። ወንድምህን አትግደል፣ እህትህን አትግደል፣ እናትህን አትግደል፣ አባትህን አትግደል። ቃለ መሐላህን በስነ ስርዓት አክብሩ። የእምነት ጉዳይና የአገር ጉዳይ ላይ ለይተህ እወቅ። ይሄ ነው የምላችሁ። ሼር አድርጉልኝ። ባላችሁበት አላህ ይጠብቃችሁ። በሌላ ጊዜ ደግሞ እመጣለሁ። ይሄ ፍትሃዊ እስካላገኘ ድረስ ከመጮህ መቼም ወደኋላ አልልም። በሌላ ጊዜ ደግሞ ሌላ ነገር ይዤላችሁ እመጣለሁ። ባላችሁበት አላህ ይጠብቃችሁ። አገራችን ቸር ኢትዮጵያ፣ አገራችን ኢትዮጵያ ለዘላለም ትኑር። ሁላችሁም ወዳችኋለሁ። ከልብ አመሰግናለሁ ስለተከታተላችሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።